يا بيرامي ككر ما يملكت يا انكلوزيف ناشونال ديالوغ ما يملكت من لاين يالو هون ميلون ياو اني سو مقطع ملس تشجر الله نجر جن بارلاماو طرتو ريبورت لي سما يشلال لنانته سلمي تاززو مولو ريبورت ما اقرب تشجر الله نجر جن مرت زر سلال بتشا مريتو أبكاي قال هنا بنزرا ما بكلم سوتشو دغاغ سوتش سلو هونو اساتشو طرو سلو هونا لإثيوبيا قال انا غسل مياسو بيتشا ايساكالاچو ميساكالاچو ሁላችን ካገዝናቸው ሁላችን በየ አቅማችን ድጋፍ ካደረግን ብቻ ነው የኢንክሉሲቭ ናሽናል ዲያሎግ ጉዳይ ፍሬም የሚያፈራው እኛ ጋር ያለው ችግር በትንሽ በትልቁ ነገር ሳይጀመር ጫውታ ፈረሰ አባይ ደፈረሰ ምንል ከሆነ አይሆንም ጫውታ ፈረሰ አባይ ደፈረሰ ከማታችን በፊት ጫውታው እንዳይፈርስ ውሃው እንዳይደፈርስ ማድረግ የሚገባንን ነገር በልኩ ማድረጋችን ማረጋገጥ ያስፈልጋል ይሄ ለኢትዮጵያ በጣም ትልቅ እድል የሆነ ነገር ነው ቢያንስ 70-80% ችግሮቻችን ይፈታል ገብቶን بنتቀምበት بنناقز بنساتف بنتبابر ብዙ መፍትሄ ስለሚያመጣ ሁላችንም በጋራ ሆነን በመደገፍ ውጤታማ እንዲሆን ማድረግ ይኖርብናል ብዬ አስባለሁ ሰዎቹ ሀገራቸው ለመደገፍ ፍላጎት አላቸው አነጋግረናቸዋል በመንግስት በኩል ሆነ ጥያቄው ግን መንግስት ሙሉ ፍላጎት እና ድጋፍ አለው እንዲሳካ ይፈልጋል ይሄ ሐሳብ የኢትዮጵያ ጥያቄዎች በንግግር በውይይት ፈር እንዲይዙ ይፈልጋል እዚህ ጋር ግንዛቤም ወሰድ ያለበት ነገር አንድ ሁኔታ ላይ ችግሩን ብቻ አይቶ የሚሰሩ ሰዎችና ውጤቱን አስበው የሚሰሩ ሰዎች የተለያዩ ናቸው ሳይንቲስቶች ወደ ስፔስ የሚወጣ መንኮራኩር ከሰሩ በኋላ መንኮራኩር የሚያክለውን ነገር ፈጥሮ ከሰሩ በኋላ መጨረሻ ላይ በዜሮ ግራቪቲ ስፔስ ላይ ሆኖ እስክሪብቶ አይጽፍም በዜሮ ግራቪቲ የሚጽፍ እስክሪብቶ ካልፈጠረ በስተቀር መንኮራኩሩ ወጥቶ ዳታ ለመያዝ እንቸገራለን ብለው ሁለት የተለያዩ ሀገራት ወይም ግሩፖች ይከፈላሉ አንደኛው ግሩፕ 10 አመት 15 ሚሊዮን ብር አውጥቶ 10 አመት ተመራምሮ በዜሮ ግራቪቲ ስፔስ ላይ መጻፍ የሚችል እስክሪብቶ ሰራ አንደኛው ቡድን ግን እስክሪብቶ እንደማይሰራ ሲያቅ ሶሉሽን ላይ ተኩሮ በእርሳስ ተካው ኢንክሉሲቭ ናሽናል ዲያሎግ ሚገጥሙትን ችግሮች አይተን ሌላ አመታት የሚወስድ ምርምርና ጥናት ከመናደርግ ሶሉሽን ተኮር ከሆነና ካገዝናቸው የተሻለ ውጤት ልናመጣበት ጥያቄዎቻችን ምላሽ ሊያገኙበት ይችላሉ ብዬ ገምታለሁ እና ምክር ቤቱም ህዝባችንም በቀና ልብ ብንደግፋቸው ውጤት ስለሚገኝ ውጤቱን ከፍተኛ ስለሆነ በዚሁ አግባብ መፍትሄ ተኮር ሆነን በጋራ ብንሰራ መልካም ነው ብዬ አስባለሁ በጥቅሉ የኢትዮጵያ ኢኮኖሚ ሬዚሊየንት መሆኑን ዓለም ተገንዝቧል እኛም ተገንዝበናል የኢትዮጵያ ኢኮኖሚ በሰው ሰራሽና ተፈጥሮ አደጋ መናጡን በፈለገው ልክ እንዳይሮጥ እግሩ መያዙንም አይተናል እግር የሚይዙ ጉዳዮች ፈተን በተባበረ መንፈስ በግሪን ሌጋሲ በሌማት ትሩፋት ላይ ብንሰራ ኢትዮጵያ የዳቦ ቅርጫት ማድረግ እንችላለን ከልመና መገላገል እንችላለን አምርተን ምን በላ አምርተን የምንሸጥ መሆን እንችላለን ለዚህ በጋራ መቆም ያስፈልጋል ሰላም ለልማታችን መሰረት ነው አቅማችን በፈቀደ መጠን ለሰላም በጋራ መስራት ይኖርብናል ሰላም ካለ ቀጣዩ ነገር እየቀለለ ስለሚሄድ ሰላምና ልማት ሌብነት ካለ የፖለቲካል ማርኬት ፕሌሱ ስለሰፈር ብቻ የሚያስብ ከሆነ እንደ ሀገር ማደግ እንቸገራለን ባሳሰብም በእጅ ለመምድም ያሉ ጥፋቶችን ደረጃ በደረጃ እያረቀን እያረምን ለመሄድ በጋራ መስራት ይኖርብናል ሌብነት ቀንሶ ሰፈርተኝነት ቀንሶ ቡድንተኝነት ቀንሶ ቶንኮል ኮንስፓይሲ ቀንሶ በትብብር መንፈስ መስራት ከቻልን ግን በስንዴ በሩዝ በቡና ያመጣነውን በብዙ መንገድ መድገም እንችላለን ይሄን በማድረግ የኢትዮጵያ ኢኮኖሚ በምስራቅ አፍሪካ ያገኘውን ደረጃ አጠናክሮ እንዲቀጥል
በአፍሪካ ደረጃም ባሰብነው ልክ ማደግ እንዲችል ከዓለም ጋር ባለው ሂደት ውስጥ ተዋህዶን ተግባብቶ እድገታችን ማስቀጠል እንዲችል የበኩላችንን ሚና ማድረግ ይኖርብናል። መንግስት አቅም በፈቀደ መጠን እነዚህን ጉዳዮች ለመስራትና ውጤት ለማምጣት ጥረት ያደርጋል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ስለ ጥያቄዎቻችሁ አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ሁኑ።